behind you, I got a thumb now. So behind you, I got a thumb now. Yellow beam and my cat and get the other again. Yeah, I school get high. Yeah, I school get high. Adera, mangadi. Adera, mangadi. So behind you, I got a thumb now. Thank you.
ለእግዚአብሔር ሕዝብ ማስተላልፈው መልእክት አለኝ። ያ ምንድን ነው? ኢየሱስ ክርስቶስ ሕይወትም መንገድም እውነትም ነው። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነች ደስታ ናት። ስለዚህ ክርስቶስ ኢየሱስን ስንከተል ምንም አይነት ነገር ጎን አድርገን ወይም ደግሞ አይተን ሳይሆን እርሱን ተመልክተን ሕይወት እንዲሆንልን መንገድ እንዲሆንልን እውነት እንዲሆንልን ሁሉ ጊዜ ከርሱ ጋር ልንኖር ይገባል እንጂ ለነገሮች የሚከተል ህዝብ መሆን የለብንም። ስለዚህ ሕይወታችን ሌት ተቀን ቀንም ሆነ ማታ በማንኛውም ቦታ በሄድንበት ሁሉ ሕይወታችን ያው እንዲሆን በቤታችን ነው ከመድረክም ላይ ይሁን ወርደንም ይሁን ስናገለግልም ይሁን ሳናገለግል ውጭም ሆነን ስራም ቦታም ሆነን ማንኛውም ቦታ የምንኖረው ኑሮ የክርስቶስ ኢየሱስ ሕይወት ይሁን ብዬ ለእግዚአብሔር ሕዝብ መልእክት አስተላልፋለሁና ክርስቶስ ኢየሱስ በመጽሐፍ ቅዱስ ላይ አስጨናቂ የሆነ ንግግር የተናገራቸው ወይም ይህ አስጨናቂ ንግግር ነው ያሉበት ቦታ ነው። እነዛ ህዝቦች ትላንትና ዳቦ ወይም ደግሞ ምግብ አብልቷቸው ነበር ጌታ። ሲመጡ ክርስቶስ ኢየሱስ በመንፈሱ ተረድቶ የመለሰላቸው አንድ መልስ አለ። እናንተስ ምን ልታረጉ መጣችሁ አላችሁ። መጀመሪያ ሲከተሉት የነበሩት የበዙ ህዝቦች የመጡበትን ሞቲቭ ክርስቶስ ኢየሱስ በመንፈሱ ተረድቶ ነበር። መጨረሻ ላይ ግን ስጋዬን የሚበላ ደሜን የሚጠጣ ብሎ በተናገረ ጊዜ እኔ ይከተላል ብሎ እንደዚህ ሲነግራቸው ትተው ነው ሁሉ የሚሄዱት። 12ቱ ደቀ መዛሙርት ብቻ ቀሩ። 12ቱ ደቀ መዛሙርትም ጌታ ኢየሱስ ክርስቶስ እናንተስ ልትሄዱ ትወዳላችሁ ማለት። ደቀ መዛሙርቱ ግን በመገለጥ መንፈስ የተሞላው ጴጥሮስ ጌታ ሆይ አንተ እኮ የህይወት እንጀራ ነህ ብሎ መለሰለት። እና ክርስቶስ ኢየሱስ ሕይወት አንሄድም ነው ያሉት እነዚህ ደቀ መዛሙርት። አንተም አንሄድም አንተ የሕይወት እንጀራ አለህ። ስለዚህ የእግዚአብሔር ሕዝብ ክርስቶስ ኢየሱስ ሕይወት መንገድ እውነት እንደሆነ አምነን ዘላለም ሕይወት መንፈስ ተወርሰን በምድር ላይ ደግሞ ዘላለማዊነት ባይሰማን በላይ ሀገር እንዳለን ያሰብን የላይውን የመንግስቱን ሕይወት ብንኖር ያ ትልቅ የማይጠፋ እድል ነው። ማርያምም የማይጠፋውን እድል መርጣለች፣ ከርሷም አይወሰድም ተብሎ ነው የተጻፈው። ስለዚህ እግዚአብሔር የማይጠፋውን እድል እንዲመርጥ ከርሱም እንዳይወሰድበት መንገዱን በእግዚአብሔር ፊት እንዲያቀና እመክራለሁ። እግዚአብሔር ይስጥልኝ። እሺ፣ በመጨረሻ ማመስገን የምትፈልጋቸው ሰዎች ይኖራሉ? አዎ፣ ከሁሉም በላይ የሰማይና የምድርን ፈጣሪ ጌታ እግዚአብሔርን በዚህ ስራ ላይ መከናወን ለሰጠኝ ጌታ ክብር እየሰጠው ከዚህ ወና ያየ እግዚአብሔር ባርካችሁ ሁላችሁም። ሞቅሶች አሉ አብራውኝ ከኔ ጋር ሲዲ ለመስራት በተለያየ ቦታ አብሮኝ ሄዱ ቅዱሳን እህቶችና ወንድሞች አሉ። እነሱም በጣም እግዚአብሔር ይባርካችሁ። ሌላ ሙዚቃ አረንጅ መንት በማድረግ በማቀናጀት ያገዙኝ ምስጋና ታምራት ሳምሶን ታምራትም በጣም ላመሰግን ወዳለሁ። ቪሲዲ በመስራት በመቅረጽ የተባበረኝ ወንድሜ ዮናስም በጣም ላመሰግን ወዳለሁ። በተለያየ ከጎኔ በጸሎት ላገዙኝ ቅዱሳን በጣም አመሰግናለሁ። ስፍራ በመፍቀድ በተለያየ መንገድ ለተባበሩኝ ቅዱሳኖች እግዚአብሔር አምላክ ይባርካችሁ።